ተነስተልን ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርስተ ዜናው ነው። ኢትዮጵያ ሽብርተኝነትን በመከላከልና ባለም አቀፍ መድረኮች አፍሪካ ተሰሚነት እንድታገኝ የምታደርገውን ጥረት ሴኔጋል እንደምትደግፈው ገለጸች። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በተለያዩ የልማት እንቅስቃሴዎችና አገልግሎት አስተጣጥ ላይ የሚታዩ የክራይ ሰብሳቢነትና የመልካም አስተዳደር ችግሮች በጥልቅ ተሐድሶ ሊፈቱ እንደሚገባ የአርባ ምንጭ ከተማ ነዋሪዎች ተናገሩ። ነዋሪዎቹ በመልካም አስተዳደርና በጥልቅ ተሐድሶ ዙሪያ ከባልድርሻ አካላት ጋርም ውይይት አካሂደዋል። የአርባ ምንጭ ከተማ ኮሙኒኬሽን ጽፈት ቤት ዘገባውን አድርሶናል። ይመራደም አዘጋጅቷል። ገዢው ፓርቲ ኢህአዴግ በአገር አቀፍ ደረጃ የ15 ዓመት አፈጻጸምና አገልግሎት አሰጣጥ ዙሪያ በሚታዩ ጠንካራና ደካማ ክንዋኔዎች ላይ ከተለያዩ የህብረተሰብ ክፍሎች ጋር ውይይት በማካሄድ ላይ ይገኛል። በዚህም የሚታዩ የመልካም አስተዳደርና ኪራይ ሰብሳቢነት ተግዳሮቶችን ለመፍታት ከህብረተሰቡ የሚነሱ ጥያቄዎችን መሰረት አድርጎ ተግባራዊ እያደረገ ይገኛል። የአርባ ምንጭ ከተማ ነዋሪዎች በመንግስት እየተከናወኑ ባሉ የመሰረተ ልማት መስፋፋቶችና አገልግሎት አሰጣጥ ዙሪያ የሚታዩ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች ላይ ከመንግስት አስፈጻሚ አካላት ጋር ውይይት አድርገዋል። 8000 ኪዊክ ሜትር በቀን ይሰራጫል ተብሏል። ከቀድሞው ጋር ስናነጻጽረው በአራት እጥፍ አድጎ ነው ይሄ ሪፖርት የቀረበው። እውነት ነው፣ ሁሉም ሰው በአራት ሰዓት ውስጥ ውሃ ያገኛል። ይሄ ውሃ ችግር አንደኛው ከውሃው ከአቅርቦት ነው። ሁለተኛው ያለው ውሃ በትክክል ከማስራጨት ከኛ የውሃና ፍሳሽ ላይ ያሉ ሰራተኞች ከሚፈጥሩት ችግር ተነስቶ የሚፈጠር ችግር አለ። ስለዚህ እሱም በዚህ መልክ ለማረም የተያዘበት አግባብ አለ። ማብራት የለም። ማብራት ሲንጠይቅ በቀበሌ ነው የሚለው። አርባ ምንጭ ሆስፒታል ላይ የሚገዛ ነገር የለም። ሁሉ ወደ ውጭ፣ ሁሉ ወደ ሌላ። እኛም እንደ ከተማ አስተዳደር ችግሮች ምን እንደሆኑ ለይተን ስላወቅን በአጭር ጊዜ የሚፈቱና በመካከለኛ ጊዜ የሚፈቱ እንዲሁም በረጅም ጊዜ የሚፈቱ ብለን ለይተናቸዋል። እነዚህ ችግሮች አንድ በአንድ ለቅመን በሚቀጥሉ 3 ወራት ውስጥ የህዝቡ መሰረታዊና አንገብጋቢ ጥያቄዎችን በቅድሚያ ልንፈታ መግባባት ላይ ደርሰናል። መንግስት በቀጣይም የውይይት መድረኮችን በማመቻቸት ነዋሪዎቹ ለሚያነሱት ጥያቄዎች ምላሽ እንዲሰጠን ሲሉ ጠይቀዋል። ኢትዮጵያ ሽብርተኝነትን በመከላከልና ባለም አቀፍ መድረኮች አፍሪካ ተሰሚነት እንድታገኝ የምታደርገውን ጥረት እንደምትደግፈው ሴኔጋል ገለጸች። የአገሪቱ የውጭ ጉዳይ ሚኒስትር ማንኮር ንዳይ ከኤቢሲ ጋር ባደረጉት ቆይታ ኢትዮጵያ በተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባልና በመመረጧ በአህጉሪቱ ሰላምና ጸጥታ እንዲረጋገጥ ለምታከናውነው ተግባር አጋዥ ይሆናታልም ብለዋል። አበበ ባዩ ዝርዝሩን አዘጋጅቷል። ከ15 ሚሊዮን በላይ ህዝብ ያላት ሴኔጋል በአትላንቲክ ውቅያኖስ ዳርቻ እንደመገኘቷ የምዕራብ አፍሪካ ሀገራት መዳረሻው ናት ትቆጠራለች። ከ15ኛው እስከ 19ኛው መቶ ክፍለ ዘመን በዚህ በሴኔጋል ጎሬ ተብሎ በሚጠራው ጫፍ በጣም በርካታ የአፍሪካ ሀገራት ዜጎች ለባሪያ ንግድ ወደ ሰሜን አሜሪካና አውሮፓ የሚላኩበት የመግቢያና መውጫ በርም ነበር። በዚህ በሴኔጋል ጎሬ ተብሎ በሚጠራው ቦታ በዋናነት እንዲሁም ሌሎችን መስመሮችን ጨምሮ ለአራት ክፍለ ዘመናት ከ120 ሚሊዮን በላይ አፍሪካውያን በባሪያ ንግድ ወደ ምዕራብ ዓለም ከተጋዙ በኋላ ቅኝ ግዛት መልኩን ቀይሮ መጣ። በዚህ ወቅት ግን ለቅኝ ገዢዎች እጅ ያልሰጠችው ኢትዮጵያ ለአፍሪካውያን ኩራትና ምሳሌ ናት ይላሉ ሴኔጋላዊው ማማዱ ምባይም። It's a fundamental model for all Africans because they still have their own history, they have their own language, they have their own money. ለሁሉም አፍሪካውያን ሞዴል ናችሁ፣ ምክንያቱም እናንተ የራሳችሁ ቋንቋ፣ ታሪክና የመገበያያ ገንዘብ ሳይቀራላችሁ ለአፍሪካ ይህ መነሻ ነው። ኢትዮጵያ በአፍሪካ ያላት ሚና ከባሪያ ንግድና ቅኝ ግዛት ጀምሮ መምጣቱ ባንድ በኩል በአሁኑ ወቅት የሀገሪቱ መዲና መሆኗ፣ በሌላ በኩል ሀገሪቱ ከበርካታ የአፍሪካ ሀገራት ጋር የተሻለ ግንኙነት እንዲኖራት አድርጓታል። የአፍሪካ ህብረት መገኛ፣ የበርካታ ዓለም አቀፍ ተቋማት መቀመጫ የሆነችው ኢትዮጵያ በተለይ ከምዕራብ አፍሪካ ሀገራት ጋር ያላትን ፖለቲካዊና ኢኮኖሚያዊ ትስስር የሚያሳድግላት አውደሪን በዳካር በክብር እንግድነት በቅርቡ ታድማለች። ከኢቢሲ ጋር ቆይታ የነበራቸው የሴኔጋል የውጭ ጉዳይ ሚኒስትር ማንኩር ንዳይ የሁለቱ ሀገራት የቀደመ ግንኙነት አሁን እያደገ መምጣቱን ጠቁመው ኢትዮጵያ የአፍሪካ መዲና ብቻ ሳትሆን የአህጉሪቱ ተጠሪ መሆናለች ይላሉ። ኢትዮጵያ ኮም ለ ግራን ባራጅ ለ ሬኔሳንስ
sur le Nil. ኢትዮጵያ በተባበሩት መንግስታት የጸጥታው ምክር ቤት አፍሪካን በመወከል ተለዋጭ አባል በመሆኗ ሴኔጋልን አስደስቷታል። በተለይ በአጉሪቱ የሚስተዋሉ የጸጥታ ችግሮችን ለመፍታትና አፍሪካ ካየን ንብረት ለውጥ ጋር በተያያዘ ያላትን ተሰሚነት ለማሳደግ የኢትዮጵያ መመረጥ ወሳኝ ሚና አለው። አሁን በሴኔጋልና በኢትዮጵያ መካከለ ያለው የንግድ ትስስር መጠን ከ400 ሚሊዮን ዶላር አይበልጥም። ይህን ለማሳደግ ሁለቱ ሀገራት በቅርበት መስራት አለባቸው የሚሉት የውጭ ጉዳይ ሚኒስትሩ ኢትዮጵያ የንግድ ትስስር ከመጣናከር ባለፈ ለዜጎቿና ቀጠናው እድገት የምታከናውነውን ተግባር ሴኔጋል እንደምትደግፍም ገልጿል። ኢትዮጵያ አልሸባብን ለመዋጋት የምታደርገውን ጥረት እናውቃለን። በተባበሩት መንግስታት ከፍተኛ የሰላም አስከባሪ ኃይል ያላት ሀገር መሆኗንም እንዲሁም ለዚህ ነው ኢትዮጵያ የአፍሪካውያን ተምሳሌት መሆኗን የምንገልጸው። ለምሳሌ ያላት ሀብት ተጠቅማ የህዳሴውን ግድብ ለመገንባት የምታደርገውም ጥረት ለዚሁ ማሳያ ነው። ኢትዮጵያ ከምዕራብ አፍሪካ ጋር ያላት ግንኙነት እያደገ ቢሆንም ይበልጥ እንዲሻሻል መሰራት አለበት የሚሉት ደግሞ በሴኔጋል የኢትዮጵያ ባለሙሉ ስልጣን አምባሳደር ማህመድ ሰይድ ይመርናቸው። አገሪቱ የጀመረቻቸው ሜጋ ፕሮጀክቶች ምን ደረጃ ላይ እንዳሉ እስከማቅ ድረስ አገሪቱን ለማወቅ የሚደረግ ጥረት አለ እና በአጠቃላይ እነዚህ ነገሮች ደምረው ስናያቸው ኢትዮጵያ በምዕራብ አፍሪካ ሀገሮች እንደ ጥሩ ምሳሌ የምትወሰድ ናት። ይህ ማለት ግን መረጃው ሁሉም ዘንድ ደርሷል ማለት አይደለም። ብዙ መስራት ይጠበቅብናል። የኢትዮጵያና የሴኔጋል ይፋዊ የዲፕሎማሲ ግንኙነት ግማሽ ክፍለ ዘመንን የተሻገረ ነው። በምስራቅ ጎጃም ዞን እናማይ ወረዳ የሚገኙ የገጠር ወጣቶች መንግስት ባመቻቸላቸው የሥራ ዕድል ተጠቃሚ መሆናቸውን ተናገሩ። ይሁን እንጂ ያነጋገርናቸው በወረዳው የሚገኙ የገጠር ሥራ አጥ ወጣቶች የመስሪያ ቦታና የገንዘብ ጥረት እንደገጠማቸው ገልጸውልናል። የወረዳው አስተዳደር በበኩሉ ችግሮቹን ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየሰራ ሆነው ነው ያለው። ሰለሞን ጸጋዬ ዝርዝራለው። በምስራቅ ጎጃም ዞን በነማይ ወረዳ ከ4000 በላይ የገጠር ወጣቶች ሥራ አጥናቸው። ታዲያ የወረዳው አስተዳደር እነዚህን ወጣቶች በማንፋክቸሪንግ፣ መስኖ ልማት፣ ማዕድን፣ በንግድና በኮንስትራክሽን ዘርፎች የሥራ ዕድል ለመፍጠር የተለያዩ ተግባራትን ያከናወነ ነው። የሥራ ዕድል የተፈጠረላቸው የገጠር ወጣቶችም ይህንኑ ያረጋግጣሉ። ድሮ የለንም ነበር፣ አሁን መሬት ሰጥቶናል። ሞተርም እየረዱ ነው፣ እያለማን እያለን ነው። ጤፍም፣ ምስርም፣ ሽምብራም እያለማን ነው። ቅጠልም ካሮት ምናምን፣ ቀይስር፣ ጥቅል ጎመን፣ ሽንኩርት እያለመን ነው። መንግስት በመጀመሪያ ስራጦችን አደራጁን ያለ ስንደራጅ አደራጅን ሽንኩርት ላይ ልማት ተነሳን። ዳወ ጤፉን አንስተን ስንደራጅ ከዛ በኋላ እዚህ ዝንደርሳ 90 ሺህ ብር አሁን ደርሰናል። ይሁን እንጂ አሁንም የስራ ዕድል ያልተፈጠረላቸው ወጣቶች እንዳሉ ኢቢሲ በወረዳው የተለያዩ ቀበሌዎች በመገኘት ለማረጋገጥ ችሏል። ይኸው ግዳፍ ቢያደርግልና ልማት ይሰጠን ቦታ ቢሰጠን ብናለመቻ መሬትም የለንም ብርም የለም እና ብር ለማልማት ቦታ ስለሌለን ነው። እድሉን ለመንግስት እገዛ ቢያደርግልን ለመጠቀም እንሞክራለን። ስራ አጥ የገጠር ወጣቶች ያሉባቸውን ችግሮች በመፍታት የስራ ዕድል ለመፍጠር እየተሰራ መሆኑን በወረዳው የቴክኒክ ሙያና ኢንተርፕራይዞችን ማጽፈት ቤት የስራ ፈላጊዎች አደረጃጀትና ግንዛቤ ፈጠራ ከፍተኛ ባለሙያ አቶ ባዩ ገረመው ይናገራሉ። በዚህ በጀት ዓመት በተለይ በግማሽ በጀት ዓመት በጽፈት ቤታችን ያለው እቅድ 1641 ወጣቶች የስራ ዕድል ለመፍጠር ታቅዷል። ብድር ለሚፈልጉ ወጣቶች ከአማራ ብድርና ቁጠባ ተቋም ጋር የማገናኘት ስራ ነው እያመቻቸን ያለ። በተለይ ከመስኖ ጋር በሚደራጁ ወጣቶች ያለምንም ቅድመ ክፍያ በመንግስት ዋስትና አስተዳደሩ ምክር ቤቱ ዋስትናውን በመውሰድ በግብርና በኩል የሞተር ፓምፕ የተሰጠበትና በዛ ወጣቶች እያለሙ ያሉበት ሁኔታ ነው ያለ። በነማይ ወረዳ ባለፉት 5 ወራት ከ600 በላይ የገጠር ወጣቶች የስራ ዕድል ተፈጥሮላቸዋል። ለኢቢሲ ዘገባ ሰለሞን ጸጋዬ እነማይ ወረዳ። በጉራጌ ዞን እየተሰበሰበ ያለው የመኸር የግብርና ምርት ያለፉትን በድርቅ የተጎዱ ወቅቶች እያካካሳቸው ነው። በዞኑ ከ3 ሚሊዮን ኩንታል በላይ የተተመነ የመኸር ምርት ተሰብስቧል። ከ43 ሺህ በላይ ሄክታር መሬትም በመስኖ ተሸፍኗል። ታምራየ ወንድማገኝ ዝርዝሩን ይዟል። አቶ ጥላሁን አለሙ በጉራጌ ዞን የሶዶቡ ያርሶ አደር ናቸው። ላለፉት ወራት የለፉለትን አዝመራ ሰብስበው አግኝተናቸዋል። አቶ ጥላሁን
አየሩ የተስማማ በመሆኑ ዘንድሮ የተሻለ ምርት ማግኘታቸውን ነግረውናል። በጣም በግብርና የቆየን ስለሆነ በእጃችን በትከሻችን ምን መጥነው መጥን ስላለ ስናየው ማለት ነው በቃ ይሄን ማግኘት ተስፋ ይኖረናል። ሐሳቡም ምንም አይቀጭጭብንም ትክክለኛ ያራምደናል። ከአየሩ ባሻገር ግን ከግብርና ባለሙያዎች ያተረፉት ሳይንሳዊ ግንዛቤ ከልምዳቸው ጋር መደመሩ ውጤታማነታቸውን እንዳሳደገው ይናገራሉ። የመሬቱ ያሰላደግ የቡቃያን የማያዝ የማሳመር አቅጣጫው እናቀዋል። መዳብራም ስንሰጥ እንደዛው አሁን በዚህ መልካመሬት ላይ እኩል መዳብራ ሰጥ በዚህ ዙሪያ ያው መቼም ከልማት ሰራተኞች አብረን የመቆየት ትንሽ ጊዜ ስለነበረን በዚህ እንጠቀማለን። በወረዳው ባጭር ርቀት ላይ ያሉ ሌሎች ወጣቶች ደግሞ እንዳቶ ጥላሁን የመህር አዝመራቸውን አንስተው ወደ መስኖ ስራ ተሻግረዋል። እስከ 10ኛ ክፍል የተማረው ተሻለ ብርሃኑም በጠባብ መሬት ላይ በመስኖ ብዙ ምርት የማግኘትን መንገድ ከሚያግዙት ባለሙያዎች ለመጋራት መማሩ ተቀመጣል። መስኖም በጊዜ ሂደት መሻሻሉን ነግሮናል። የዚህ ቦታ ውሃ ልኩን በጠበቀ እንትን ውሃው መቆም አለበት። ውሃ ካልቆመ ማለት ውጤታማ አያደርግም። የሽንኩርት እንትን ማንኛውም ማታክል ውሃ ሊቆምለት ይፈልጋል። ዋንዲ ቆምለት ለማድረግ ውሃልኩን ጠብቆ ነው የሚሰራው። በዚህ መንገድ ተሻለ በሩብ ሄክታር መሬት ላይ 75 ኩንታል ሽንኩርት አገኛለው ይላል። የርሱም ሆነ ያንጋፋዎቹ አርሶ አደሮች ትጋት የዚህን አመት የስንዴና ጤፍ ምርት በወረዳው ከ704000 ኩንታል በላይ ማድረሱን የርሻና ተፈጥሮ ሀብት ጽፈት ቤቱ መዝግቧል። ይህ ያለፉትን በድርቅ የተጎዱ የርሻ ወቅቶች ምርት ባስተማማኝነት የሚያካክስ ነውም ይላል። የታችኛው ቀጠና በስንዴ ፖቴንሻል ነው። ወደዚህ መሃል ላይ ስንመጣ በጤፍ ፖቴንሻል ነው። ወደ ላይ ስንሄድ ስንዴ ያለን። ስለዚህ ሁሉም አካባቢ ላይ ሰብሉ ጥሩ ነው የሚባልበት ደረጃ ነው። ወደ በልግም ሲመጣ በቆሎም ይሁን ማሽላም ይሁን የተሻለ ነገር ነው ዘንድሮ ያየነውና በሁሉም ሰብል በሚባል ደረጃ ነው የተሻለ ነገር እየመጣ ያለው። ከ11000 ሄክታር በላይ የሸፈነው መስኖ ደግሞ ከወረዳው አልፎ ለዞኑም ተስፋ ሆኗል። በስካሁኑ የመህር ውጤት በጉራጌ ዞን ከ3 ሚሊዮን ኩንታል በላይ ምርት ተገኝቷል። ይህ ምርት ከዞኑ ከታቀደው የአንድ ሚሊዮን ኩንታል በላይ ብልጫ አለው። እናቶ ጥላሁንም በድካማቸው ውጤት ደስተኞች ናቸው። የነዚህ አርሶ አደሮች እፎይታ ለሀገሪቱ ኢኮኖሚ ትርጉሙ ብዙ ነው። ለኢቢሲ ታምራየ ወንድማገኝ ሶዶ ቡኢ። ይህ ዜና የሚተላለፈው ከኢቢሲ ነው። በአዲስ አበባ በሙስና ወንጀል የተጠረጠሩ 125 ግለሰቦችን በቁጥጥር ስር አውሎ በምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በመዲናዋ እየተከናወኑ የሚገኙ የልማት እንቅስቃሴዎች በሚፈለገው ፍጥነትና የሕዝብ እርካታ ሊያመጣ በሚችል አቅጣጫ እንዳይጓዝ እንቅፋት ከሆኑ የመልካም አስተዳደር ችግሮች ውስጥ በተለያዩ የመንግስትና የአስተዳደር አካላት፣ በአንዳንድ የመንግስት ሰራተኞች በተለያየ ደረጃ የሚፈጸሙ የሙስና ወንጀሎች ዋነኛዎቹ እንደሆኑ መረጃዎች ይጠቁማሉ። ችግሮቹን በመሰረታዊነት ለመቅረፍ መንግስት በተለይ ከቅርብ ጊዜ ወዲህ የጀመራቸው የመልካም አስተዳደርና የጥልቅ ተሃድሶ ንቅናቄ በማድረግ ላይ እንደሚገኝ ይታወቃል ብሏል የአዲስ አበባ ፖሊስ ኮሚሽን በላከው መግለጫ። የአዲስ አበባ ፖሊስ ኮሚሽን ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የተጀመረውን ሰፊ ንቅናቄ መነሻ በማድረግ አርብ ታህሳስ 7 ቀን 2009 ዓ.ም ባደረገው ኦፕሬሽን በተለያዩ የከተማው አስተዳደር መስሪያ ቤቶች ውስጥ በተፈጸመ የሙስና ወንጀል የተጠረጠሩ 125 ግለሰቦች በቁጥጥር ስር አውሎ በምርመራ ያጣራ እንደሚገኝ አስታውቋል። በፖሊስ ተጠርጥረው በቁጥጥር ስር የዋሉት 22 አመራሮች፣ 99 ሰራተኞችና 4 ሌሎች ግለሰቦች መሆናቸውን ከኮሚሽኑ የተገኘው መረጃ ያስረዳል። የመንግስት ቤት ወደ ግለሰቦች እንዲዞር ማድረግ፣ በህገወጥ መንገድ የተሽከርካሪ ሰሌዳ መስጠት፣ በሌሉ ሰዎች ስም መንጃ ፈቃድ መስጠት፣ የመንግስት ገንዘብን ማጉደል፣ ከህግና አሰራር ስርዓት ውጪ ለግለሰቦች ያለ ጨረታ ስራዎችን መስጠት ግለሰቦቹ ከተጠረጠሩባቸው ወንጀሎች ውስጥ እንደሚገኙ የአዲስ አበባ ፖሊስ ኮሚሽን ገልጿል። የከተማዋ ነዋሪ በተለያዩ መድረኮች የሚያነሳቸው የመልካም አስተዳደር ችግሮች እንዲባባሱ የአቀጣጣይነት ሚና ያላቸው እነዚህ የወንጀል ድርጊቶች በቀጥታም ሆነ በተዘዋዋሪ የህብረተሰቡን ፍትሐዊ ተጠቃሚነት የሚያሳጡ መሆናቸውን ህዝቡ ተገንዝቦ ህገወጥነትን ለመከላከል ኮሚሽኑ የሚያደርገውን ጥረት በመደገፍ በከተማ ውስጥ የሚፈጸሙ የሙስና ወንጀሎችን በማጋለጥና መረጃ በመስጠት ህዝቡ እያደረገ ያለውን ትብብር አጠናክሮ እንዲቀጥል ኮሚሽኑ ጥሪውን አቅርቧል። የሙስና ወንጀል ድርጊቶችን በኮሚሽኑ ስልክ ቁጥር 011156831 ወይም በአካል ቀርቦ መጠቆም እንደሚቻል የአዲስ አበባ ፖሊስ ኮሚሽን አስታውቋል። በዚሁ የምናልፈው ከውጭ መረጃ ምንጭ ወዳገኘነው ዜና ነው።
የኢራቅ ጸጥታና ጥምር ኃይል 97 የአይኤስ ታጣቂዎችን በሞሱል ከተማ መግደሉን አስታወቀ። ዳዊት ጣሰው ሲኤንኤንን ዋቢ አድርጎ ዝርዝሩን እንደሚከተለው አዘጋጅቷል። በኢራቅ ሁለተኛው ከተማ የሆነችው ሞሱል የአይኤስ የመጨረሻው ጠንካራ ይዞታ ሆና ቆይታለች። አሸባሪ ቡድኑን ለመደምሰስም በኢራቅ ጦር የሚመረው ጥምር ኃይል በሽብር ቡድኑ ላይ ጥቃትን እየሰነዘረ ይገኛል። በሽብር ቡድኑ ላይ በተሰነዘረ አዲስ ጥቃትም 97 የሚሆኑ አባላቱ መገደላቸውን ነው የኢራቅ መከላከያ ኃይል ያስታወቀው። የአሸባሪ ቡድኑ አባላት በሶስት አቅጣጫ በተከፈተባቸው ጥቃት ነው የተገደሉት። በመጀመሪያውም በደቡብ አቅጣጫ የአይኤስ ታጣቂዎች ከፌደራል ፖሊስ ጣቢያ አቅራቢያ በመሆን በመመከት ላይ ነበሩ። ሆኖም ከባድ ጦር የያዘው የኢራቅ ጦር 21ን መግደል ችሏል። በሁለተኛውም በደቡብ ምስራቅ ሞሱል በተከፈተው 51 ሲገደሉ በርካታ የአይኤስ ታጣቂዎች ተጎድተዋል። በምስራቅ ሞሱል ባልዋህድ አቅራቢያም የአይኤስ አሸባሪ ቡድኑ አባላት በተሰበሰቡበት ስፍራ የአየር ድብደባ በመክፈት የኢራቅ ጦር 25ቱን መግደሉን አስታውቋል። በጥምር ጦሩ እንደወጣው መረጃ ግን ይህ ቁጥር ሽብር ቡድኑ ካደረሰው ጥፋት ጋር የተራራቀ ነው። እስካሁን በሞሱል በነበሩ ግጭቶች 90,000 የሚደርሱ የኢራቅ መንግስት ወታደሮች፣ የኩርዲሽ ታጣቂዎችና ሚሊሻዎች ሞተዋል። ሲኤንኤን እንደዘገበው